ሃሌሉያ! የሚገባውን ክብር እንስጠው። ሃሌሉያ! ለባለውለታችን ለታደገን ላዳነን ሃሌሉያ! ክብር ለዘላለም ከዘላለም እስከ ዘላለም ለስሙ ይሁን። ሃሌሉያ! ሃሌሉያ! እግዚአብሔር ዛሬ ነቀፋን ያንከባልላል። እግዚአብሔር ዛሬ ነቀፋን ያንከባልላል። እግዚአብሔር ዛሬ ውርደትን ያስወግዳል። በአምላካችን ቤት በአምላካችን ክብር እንወጣለን። ሃሌሉያ! አምኖ የመጣ ሰው አለ? ዛሬ የእግዚአብሔር እጅ ያገኘዋል። ሃሌሉያ! ሃሌሉያ! በክብር መሻገር ይሆንላቸዋል። የአምላካችሁ የእግዚአብሔር እና የእናንተ ኪዳን ይታደሳል። የጠላቶቻችሁ ኪዳን ይፈርሳል። ፋዘር እናመሰግንሃለን። ጉልበታችሁን ያድሰዋል። ጉልበቴን ያድሰዋል በሉ እስኪ። ሃሌሉያ! አዲሱን ዓመት በአዲስ ክብር በአዲስ ኃይል የምትገናኙበት አዲስ ጉልበት ዛሬ ይጨመርላችኋል። ሃሌሉያ! ለእሁድ የያዝነው ቀጠሮ አለ። የያዝነው ቀጠሮ የፍሬሽ አኖይንቲንግ ጉልበታችን የሚያድስ ቅባት የምንቀበልበት ቀን ነው እሁድ። ዛሬ የመጣችሁ ደግሞ ላይ ላዩን እሁድ አጥጣጥስም ይሆናል ማለት ነው። ሃሌሉያ! ምክንያቱም ዛሬ እዚህ ያለነው በመሻገር መንፈስ ነው። አብሯችሁ መሻገር የማይገባው ነገር ሁሉ ዛሬ ምሽት ይራገፍ በጌታ በኢየሱስ። አራግፋችሁ ተሻገሩ። ድካምን፣ ዝለትን፣ ተስፋ መቁረጥን፣ ግራ መጋባትን፣ ጭንቀትን አራግፋችሁ ተሻገሩ ዛሬ በኢየሱስ። አለመሳካት፣ አለመከናወን፣ ጭንገፋ ዛሬ ከሕይወታችሁ ላይ ተራግፎ ተሻገረ። ሃሌሉያ! እጆቻችን እንዘርጋና የእግዚአብሔር እጣት የሆነውን መንፈስ ቅዱስን እንጋብዘው ወደ ሕይወታችን። መንፈስ ቅዱስ እንዳለ ሆኜ መሻገር አልፈልግም፣ ሕይወቴን የሚለውጥ ያንተ ኃይል ዛሬ ይገናኘኝ በሉት። ሃሌሉያ! ተናገሩት፣ ጠይቁት። ኦ መንፈስ ቅዱስ በሉ፣ እንዳለው ሁኝ የመሻገር አልፈልግም። ቀን ብቻ እንዲጨመርብኝ አልፈልግም። ዓመት ብቻ እንዲጨመርብኝ አልፈልግም። መንፈስ ቅዱስ ሰማያዊ ነገር ዛሬ ይጨመርብኝ። ክብር ዛሬ ይጨመርብኝ። አንድ እርከን በመንፈሳዊ ዓለም አሳድገኝ። ጠይቁት፣ መንፈስ ቅዱስን ጠይቁት፣ ጠይቁት፣ ጠይቁት። አዎ፣ ድምፃችሁን አውጡና ጠይቁት። ዓመቱ ሲጨመር እናንተ ጨምሩ በጌታ በኢየሱስ ስም። ሕይወታችሁ ይጨምር፣ ነገራችሁ ይጨምር በጌታ በኢየሱስ ስም። አዲስ ነገር ይሆንላችሁ። ፋዘር፣ በጌታ በኢየሱስ ስም መንፈስ ቅዱስ በዚህ ቤት ውስጥ ያለ እያንዳንዱ ሰው አንድ ነገር በሕይወቱ ዛሬ እንዲጨመር እጸልያለሁ። ሃሌሉያ! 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 እናመሰግንሃለን፣ እናከብርሃለን፣ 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 እናከብርሃለን። ክብር ለስም ይሁን፣ ምስጋና ለስም ይሁን። መንፈስ ቅዱስ እናምንሃለን፣ ዛሬ በመካከላችን ታምራት ታደርጋለህ። እናምንሃለን፣ ድንቅ ታደርጋለህ። ሃሌሉያ! በጌታ በኢየሱስ ስም አሜን፣ አሜን። ተባረኩ፣ ተቀመጡ። ስሙ ለዘላለም ይባረክ። የእግዚአብሔርን ቃል እናይና ወደ ጸሎት እንሄዳለን። ዛሬ መልካሚቱ የእግዚአብሔር እጣት ታገኘናለች።
አምኖ የመጣ ሰው አለ? እኔ ህልውናው ይታወቀኛል። የእናንተን አላቅም፣ የኔን ግን ይታወቀኛል። ክብር ለስሙ ይሁን። እግዚአብሔር ክብር በመካከላችን አለ። የቅርብ ጊዜ ቪዲዮዎችን አይታችሁ ከሆነ የጌታ ክብር በመካከላችን በኃይል እየተንቀሳቀሰ ነው። ዛሬ ደግሞ ያው የመጨረሻውን ነገር እንቀበላለን። ከዚህ በኋላ 2014 የሚለው አበቅ አይደለም። ስለዚህ የመጨረሻውን ማብቂያውን ተቀበላችሁ መሄድ አለባችሁ። ስሙ ይባረክ። ሃሌሉያ። ክብር ለጌታ ይሁን። ከኢሳያስ መጽሐፍ 62 ላይ የእግዚአብሔርን ቃል አነባለሁ። ቁጥር 1 እስከ 5 እናያለን። ይህ ክፍል ለእስራኤል የተሐድሶ እና የመጽናናት ዘመን የተነገረ ክፍል ነው። እግዚአብሔር አምላክ እስራኤል ወደፊት የሚጠብቃትን በነቢዩ አማካኝነት የተናገረበት ክፍል ነው። እስራኤል ግን እንደ በኩራት ሆና እኛ በክርስቶስ ኢየሱስ ሊሆንልን ሊደረግልን ላለው ነገር ቀዳሚ ሆና የመጣች አገር ነች፣ ህዝብ ነች። ማለትም ዋናው የኛ ነው ማለት ነው። ክብር ለጌታ ይሁን። ስለዚህ እዚህ ጋር እስራኤል፣ ጽዮን፣ ይሁዳ፣ ኢየሩሳሌም ሲል የራሳችሁን ስም አስገብታችሁ መናገር ትችላላችሁ። እንደዚህ ይላል፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ጽድቋ እንደ ጸዳል መዳኗም እንደሚያበራ ፋና እስኪወጣ ድረስ። አሕዛብም ጽድቅሽን፣ ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል፣ በአምላክሽም እጅ የመንግሥት ዘውድ ትወኛለሽ። ከእንግዲህ ወዲህ የተተወች አትባይም፣ ምድርሽም ከእንግዲህ ወዲህ ውድማ አትባልም። ነገር ግን እግዚአብሔር በአንቺ ደስ ብሎታልና ምድርሽም ባል ታገባለችና አንቺ ደስታዬ የሚኖርባት ትባያለሽ። ምድርሽም ባል ያገባች ትባላለች። ጎልማሳም ድንግሊቱን እንደሚያገባ እንዲሁ ልጆችሽ ያገቡሻል። ሙሽራም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ ባንቺ ደስ ይለዋል። ክብር ለስሙ ይሁን። እግዚአብሔር አዲስ ነገር እያመጣ ነው። አዲስ ነገር ሊሆን ነው። ጎናችሁ ያለውን ሰው አዲስ ነገር ሊሆን ነው በሉት። አይሰማኝም? ድገሙና በሉ እንደገና። ሃሌሉያ! እሱም አይዘገይም፣ ይበቅላል። ሃሌሉያ! እግዚአብሔር ስሙ ይባረክ። እግዚአብሔር ምን አለ? ስለ ጽዮን ዝም አልልም። የሚገርመው እግዚአብሔር አምላክ ልጆቹ የቃል ኪዳኑ ሕዝብ በምድር ላይ ሲሰቃዩ በሰማይ ተደስቶ አያውቅም። በምድር ላይ ልጆቹ በመከራ ሲሰቃዩ እግዚአብሔር አምላክ በሰማይ ለዚህ ነው መጽሐፍ ቅዱስ እንደታረደ በግ ቆሞ በሰማይ አየሁት የሚለው ኢየሱስን። ኢየሱስ ከታረደ ከብዙ ዓመታት በኋላ በምድር ላይ ሊሆን ባለው ነገር ስለ ወደፊቱ ሲታይ በዙፋኑ ላይ ተቀምጦ የተሰገደለት እና በክብር ሆኖ ሳይሆን እንደ ታረደ በግ ሆኖ አየሁት ይላል። እናንተ በለቅሶ እና በሐዘን እኔ በለቅሶ እና በሐዘን በተስፋ መቁረጥ እና በጭንቀት ለዛውም ደግሞ በዲያብሎስ የባርነት ቀንበር ውስጥ ሆነን መቀመጥ ስለከበደው የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ከእግዚአብሔር ጋር
ተካከለ እንደመቀማት ነገር ሳይቆጥር ከሰማያት ሰማያት ወረደ። ምክንያቱ የናንተ የኔ ሐዘን እና ጭንቀት በሰማይ በክብሩና በግርማው ሊያስቀምጣው ስላልቻለ ነው። እግዚአብሔር ምን አለ? ጽዮን እንዲስክትሆን ድረስ እኔ ዝም አልልም አለ። ጽዮን እንዲስክትሆን ድረስ እኔ ዝም አልልም። መጽሐፍ ቅዱስ ሲናገር ምን ይላል? መጽሐፍ ቅዱስ ሲናገር በደሙ ኃጢአታችን ካነጻ በኋላ በግርማው ቀኝ ተቀመጠ ይላል ዕብራውያን ምዕራፍ 1 ላይ። እግዚአብሔር መቀመጥ ያገኘው ችግራችን መፍትሄ ያገኘለት ነው። እስከዛ ግን ተሰቃየ ተጨነቀ ብሎ ይናገራል። በጭንቃችን ተጨነቀ በስቃያችን ተሰቃየ እስከመቼ? የኛ ረፍት እስኪመጣ ድረስ፣ የኛ ሰላም እስኪመጣ ድረስ፣ መታወቂያችን እስኪቀየር ድረስ፣ ማንነታችን የሚለውጥ ነገር እስኪሰራ ድረስ አምላካችን እግዚአብሔር ዝም አላለ። ዝም አላለ። ወዳጃችሁን ታውቁታላችሁ ወይ? እኔ ርዕሴን እሱን ላድርገው። ወዳጅህን ታውቀዋለህ ወይ? ብዙዎች ወዳጅ መስሏቸው የሚከተሏቸው ጠላቶቻቸው ነው። ወዳጅ መስሏቸው የሚሰሟቸው ጠላቶቻቸው ነው። የሚዘርፏቸውን፣ የሚገሏቸውን፣ የሚረግጧቸውን፣ የሚያስጨንቋቸውን እነሱን ወዳጅ አድርገው ይከተላሉ። ግን ወዳጅህን አውቀኸዋል ወይ? ወዳጅሽን አውቀሸዋል ወይ? እግዚአብሔር ምን አለ በዚህ ክፍል ላይ? እነሆ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። እስከ መቼ ድረስ? ጽድቋ እንደ ጸዳል መዳኗም እንደሚበራ ፋና እስኪወጣ ድረስ፣ ኃጢአተኛ መባሏ እስኪቀር ድረስ፣ እግዚአብሔር የተዋት መባሏ እስኪቀር ድረስ፣ አመዳምነቷ እስኪነሳ ድረስ፣ ክብሯ እስኪመለስ ድረስ፣ መዳኗ እንደ ጸዳል እስኪበራ ድረስ እኔ ዝም አልልም። መጽሐፍ ቅዱስ ሲናገር በአንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 1 ልጆች ሆይ ኃጢአትን አታድርጉ ይላል። ነገር ግን ኃጢአትን ብታደርጉ ደግሞ በአብ ዘንድ ጠበቃ አላችሁ ይላል። አሁንም እንኳን እናንተና እኔ በእግዚአብሔር ዘንድ ክብራችን እንደ ጸዳል መዳናችን እንደ ጸዳል እስኪወጣ ድረስ፣ ጽድቃችን ብርሃን ሆኖ እስኪታይ ድረስ ያልተቀመጠ ጌታ አለን። ወደ ሰማያት ያለፈ በግርማው ቀኝ ተቀምጦ የነበር ግን ባንተና በእኔ ምክንያት የቆመ ጌታ አለን። ወዳጃችሁን ታውቁታላችሁ ወይ? እናንተ እስክትከብሩ ድረስ ክብሩን የጣለ፣ እስክትደሰቱ ድረስ ደስታውን የካደ፣ ስማችሁ እስኪከብር ድረስ የተነቀፈ፣ የተጠላ፣ ከሰው የተናቀ ወዳጅ እንዳላችሁ ታውቃላችሁ ወይ? እናንተን ሳያሳርፍ ማረፍ ያልፈለገ፣ እናንተ ሳትስቁ መሳቅ ያልፈለገ፣ ሕይወት ሳይኖራችሁ ሕይወት ሊኖረው ያልፈለገ፣ ቤት ሳይኖራችሁ ቤት ሊኖረው ያልፈለገ፣ ክብር ሳይኖራችሁ ክብር ሊኖረው ያልፈለገ ወዳጅ እንዳላችሁ ታውቃላችሁ ወይ? አሁንም እኔና እናንተ ፍጹማን እስክንሆን ይህን ክብር ለብሰን መዳንን ለብሰን መዳናችን እንደ ጸዳል እስኪበራ ድረስ ገና በክብሩ ሙላት ያልሆነ ገና በክብር ያልተገለጠ ስለ እኔና ስለ እናንተ የሚቃትትና የሚማልድ በሰማያት በአባቱ ፊት ቆሞ የሚያደርጉትን አያውቁምና ይቅር በላቸው የሚል የኔና የእናንተን ከእርሱ ጋር በክብር መገለጥ የሚጠባበቅ ጌታ እንዳለ ታውቃላችሁ ወይ? ከምትወዱት ሁሉ ሰው በላይ የማታውቁት ወዳጅ እንዳለ ታውቃላችሁ ወይ? ዛሬ ይሄ ልጠይቃችሁ ነው የመጣሁት፣ ያመናችሁም ያላመናችሁም። ምን ያህል ወዳጃችሁን ታውቁታላችሁ? ምን ያህል አፍቃሪያችሁን ታውቁታላችሁ? ምን ያህል ስለ እናንተ ረፍት የሌለውን ወዳጃችሁን ስለ እናንተ
እንቅልፍ ያጣውን ወዳጃችሁን ታውቁታላችሁ። ብዙዎቻችን ስለራሳችን እንቅልፋተን ስለራሳችን በራሳችን ታመን በራሳችን ተጨንቀን እናውቃለን። አንድ ወዳጅ ግን አለ፣ በራሱ ለራሱ ያልተጨነቀ ላንተ የተጨነቀ ላንቺ የተጨነቀ። እሷ እስክትከብር ክብር ይቅርብኝ፣ እሷ ጻድቅ እስክትባል ጽድቅ ይቅርብኝ፣ እሷ ባለጸጋ እስክትሆን ድሃ ልሁን፣ እሷ ብርቱ እስክትሆን ድረስ ደካማ ልሁን ብሎ ነፍሱን በነፍሳችን ፋንታ ስጋውን በስጋችን ፋንታ ክብሩን በውርደታችን ፋንታ የሰጠን ወዳጅ አለ። ስለ እኔ ስለ እናንተ ዝም የማይል ወዳጃችሁን ታውቁታላችሁ ወይ? ሁላችን የምናውቀውን አንድ ክፍል ላንብብላችሁ። ኢሳይያስ 53 እሱ ደም ግባታችን ሳያይ ክብራችን ሳይስበው ስልጣናችን ሳያጓጓው የተዋረድን እያለን አመዳሞች ባሪያዎች ሆነን እያለን የተተውን ባል የሌላት መበለት እንደምትባል ርስቷን እንደተነጠቀች ሆነን እያለን ሳይንቀን ወደደን። እኛ ግን ናቅ ነው። እንደዚህ ይላል ቁጥር 2፣ መልክና ውበት የለውም። አንድ ቦታ ላይ ምን ሆነህ ነው ብለው ሲጠይቁት በነቢያት መጽሐፍ ይህ ስለ ወዳጆቼ የቆሰልኩት ቁስል ነው ብሎ ተናገረ። መልክና ውበት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። እሱ ግን ቅድም እንዳነበብኩላችሁ እሱ ግን ስለ ጽዮን ዝም አለለም፣ ስለ ኢየሩሳሌም ጸጥ አለለም። ጽድቋ እንደ ጸዳል መዳኗም እንደሚበራ ፋና እስኪወጣ ድረስ አሕዛብ ጽድቋን እስኪያዩ ድረስ ክብሯን እስኪመለከቱ ድረስ እግዚአብሔር እሷን በሚጠራበት የቁልምጫና የፍቅር ስም እስክትጠራ ድረስ በእግዚአብሔር እጅ የክብር አክሊል እስክትሆን ድረስ መንግስት እስክትሆን ድረስ እኔ ስለ እሷ ዝም አልልም፣ አልተዋትም፣ አንቃትም አለ። እኛ ግን ስለ እኛ ተንቆ መጣ፣ ስለ እኛ ተዋርዶ መጣ፣ ስለ እኛ ደም ግባቱን አቶ መጣ፣ ስለ እኛ ክብሩን አቶ መጣ። ምላሹ እንደዛ አይደለም። ባየነው ጊዜ አልወደድነውም፣ ምክንያቱም ደም ግባት የለውም። የተናቀ ነው፣ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ። ስንቶቻችሁ አሟችሁ እንደሚያውቅ አላቅም። ኢየሱስ ግን ደዌን የሚያውቅ ሆነ። ደዌያችን ምን ይላል? በእውነት ደዌያችንን ተቀበለ። ዝም አልልም፣ አርፌ አልቀመጥም፣ በዚህ ክብር ስፍራ አልቆይም፣ በዚህ የስልጣን ስፍራ አልቆይም፣ በዚህ የኃይል ስፍራ አልቆይም፣ ዝም አልልም፣ አያስችለኝም ብሎ ወረደ። ሲወርድ ደዌያችንን ተቀበለ፣ ሕማማችን ተሸከመ። እኛ ግን እንደ ተመታ፣ እግዚአብሔር እንደ ቀሰፈው፣ እንደ ተቸገረ አቅም እንዳጣ ቆጠር ነው። ጥርሳችን ከንፈራችን እየነከስን አለቀስንለት። ሲያሳዝን አልን። ፍቅር እንዲህ እንዳደረገው አልገባንም፣
አዘንለት ሰው ፊቱን እንደሚሰውር እንደሚሰውርበት የተናቀ ምን አይነት ነው ሰው ፊቱን የሚሰውርበት እንዲህ ብሎ ሲያየው አንዳንድ ያጋጥማቸው ያቃል ከመራብ ወይም ከመቸገር ብዛት አንዳንድ ሰዎች ለማየት ይከብዳቸዋል ስለዚህ ፊታችሁን ተሎ ታዞራላችሁ ወይም ቁስል በጣም ቆስለው ብታዩ ፊታችሁን ታዞራላችሁ ይህ ወዳጃችን ስለኛ ስለወዳጆቹ ሲቆስል ሰው ፊቱን አዞረበት ያን ክብሩን ሲያጣ ያን ኃይሉን ሲያጣ ያን ግርማውን ሲያጣ ፊቱን አዞርንበት እኛም አላከበርነውም ይላል በእውነት ግን ደውያችንን ነበር የተቀበለው ህማማችን ነበር የተሸከመው ዛሬስ ምን ያህሎቻችን ወዳጃችን እኛስ ግን ከብር ድረስ ረፍት እንደሌለው እናውቃለን ዛሬስ ሊቀ ካህናችን እኛ አባቱስ ካሰበልን ክብር ፍጻሜ እስክንደርስ ድረስ ዝም እንደማይል እናውቃለን ዛሬስ ስንቶቻችን ነው በሰማያት ያለፈ እውነተኛ ሊቀ ካህን ስለኛ እየቃተተና እየማለደ እንዳለ የምናውቅ ስንቶቻችን ነን በዚህ ፍቅር ተነድፈን እኛም ረፍት ያጣን በዚህ ፍቅር ተነድፈን እኛም እሱ እስኪገለጥ ድረስ አላርፍም ያለን እኛም በሱ ፍቅር ተነድፈን እሱ እስኪገለጥ ድረስ ያለም ክብርና ዝና ይቅርብን ያለን ስንቶቻችን ነን እኛም እሱ እስኪገለጥ ድረስ የሱን ፍቅር ተረድተን በመንደር ያለ ስሜ ይቅርብኝ በቤተክርስቲያን ያለ ስሜ ይቅርብኝ ሀብቴም ይቅርብኝ እኔነቴም ይቅርብኝ ያለን ዝም ማለት ያቃተን ስንቶቻችን ነን ምን ያህል የሚወደንን አውቀናል ምን ያህል እግዚአብሔር አምላክ የፍቅር ችግር እንዳለበት ገብቶናል ፍቅር ምን ያህል እንዳዋረደው ገብቶናል ፍቅር ምን ያህል ከክብር እንዳወረደው ገብቶናል ፍቅር ምን ያህል የሰው ፊት የሚዞርበት አይታይቶ ይወደድ ዘንድ የማይገባው እንዲሆን እንዳደረገው ገብቶናል ላንተ ያለው ፍቅር ላንቺ ያለው ፍቅር ኢየሱስን ያደረገውን ነገር አውቃችሁታል በኢየሱስ ላይ ላንተ ያለው ፍቅር ላንቺ ያለው ፍቅር ያደረሰውን ነገር ተረድታችሁታል ምን ያህል ተረድታችሁታል ስንቶቻችን ለምን ወደው ሰው ይሄን ያህል ዋጋ ከፍለናል በእውነት ደዌያችንን ተቀበለ ያ ደዌ ሰው ፊቱን እንዲያዞርበት አደረገው ህማማችን ተሸከመ ያ ህማም በሰው ዘንድ የተጠላና የተናቀ አደረገው ስለመተላለፋችን ቆሰለ ስለበደላችን ደቀቀ ምክንያቱም የደህንነታችን ተግሳጽ በርሱ ላይ ነበርና በርሱ ቆስል እኛ ተፈወሰን ዛሬ ደስ ብሎን ያለነው በርሱ ቆስል ነው ዛሬ በኢየሱስም ተፈወስ ምንለው እርሱ ቆስሎበት ነው ዛሬ በኢየሱስም ሳቅና ደስታ የሚሆነልን እሱ ቆስሎበት ነው ያልቆሰለበት ፈውስ የለም ያልደህየበት በረከት የለም ያልተዋረደበት ክብር የለም ወደፊት ጌታ በሙላት ያከብረናል አሜን በተዋረደው ልክ ወደፊት ጌታ በሙላት ያሳርፈናል አሜን በተንከራተተው ልክ አሜን ወደፊት ጌታ በሙላት ይባርከናል አሜን ደሃ በሆነው ልክ አሜን ብልጽግና ይታያቸዋል ሰማይን ስታዩ በሱ ተቃራኒ ልክ ደህይቷል ክብር ይታያቸዋል የዘላለምን ህይወት ስታዩ በዛ ልክ ተዋርዷል ብርታትና ኃይል ይስማቸዋል መንፈስ ቅዱስ ሲገናኛችሁ
በዛ ልክ ደክሞ ነበርስ መስቀል መሸከም አቅቶት አንድ ሰው መስቀሉን ረዳው አምላክ ሰማይና ምድርን በኃይሉ ቃል ደግፎ ያዘው መስቀል መሸከም አቅቶት አንድ ሰው አልፎ የሚሄድ ሰው መስቀል ተሸከመለት ወደፊት እግዚአብሔር በኃይሉ እንደሚያስነሳችሁ ታምናላችሁ አንድ ነገር አትርሱ የምትነሱት እሱ ስለደከመን ሰዎች ግን መድከሙን አይተው ናቁት መዋረዱን አይተው ፊታቸውን አዞሩበት ወዳጃችሁን ምን ያህል ታውቁታላችሁ ወዳጃችን ሃይማኖት አይደለም ወዳጃችን ሰው አይደለም ድራዊ ሰው ክብር ለጌታ ይሁን ዝም አለም በክብሬ አለቀመጥም በኃይሌ አልሰነበትም አለ እናንተስ ዝም ማሰኝ ፍቅር አላችሁ እኔስ ዝም ማሰኝ ፍቅር አለ ይሉንታ የሚያሳጣ ክብር የሚያሳጣ ጊዜ የሚያሳጣ ዛሬ ወደዛ ፍቅር ጋብዛችኋለሁ ብዙ ሰዎች እግዚአብሔር ሲባል እሱ ያስቀመጠውን ህግና ስርዓት ያልጠብቁትን የሚቀጣ ጨካኝ እንደፈለገና እንደወደደ የሚያደርግ አድርገው ያስባሉ በእን ያላወቁት በእነሱ ውስጥ እንጥፍጣፊ የምታከል ፍቅር ካለች ከሱ የመጣች ፍቅር ነች እሱ ግን የፍቅር ሙላት ነው የፍቅር ሁለንተና ነው እነሱ ሩሩ የሆኑ መስሏቸው እግዚአብሔርን የሚከሱ ሰዎች አሉ እንዴት እግዚአብሔር በሰው ላይ እንዲህ ያደርጋል ለሰው እንዴት እግዚአብሔር እንዲህ ይወስናል ገሃነም እሳት የሚባል እንዴት እግዚአብሔር ይፈጥራል ብለው አፋቸውን ሞልተው የሚናገሩ ሰዎች አሉ ያልገባቸው ግን እርሱ የረህራሄ ሙላት መሆኑ ነው ያረህራሄው ነው ምንም እንኳን በመርጫቸው እና በፍላጎታቸው ቢወድቁም ለጠላት ለዲያብሎስ ባሪያ ቢሆኑም የሰዓት ራት ቢሆኑም እኔ ግን ከዛስኪወጡ ድረስ ዝም ማለት አልችልም ዛሬም እንደዚህ ነው በነገራችን ላይ እግዚአብሔር ሁሉ ነገሩ ዘላለማዊ ነው አሜን ፍቅሩ የዛሬ 2000 ዓመት ሲሞት ብቻ አይደለም የነበረው ዛሬም ትኩስ ነው አሜን ምህረቱ የዛሬ 2000 ዓመት የሚያደርጉትን አቁምና ይቅርበላቸው ያለቀን ብቻ አይደለም የነበረው ዛሬም ያው ነው ምክንያቱም እሱ አይለወጥም ማንነቱ ነው እኔነቱ ነው ፍቅርነቱ ነው ምህረትነቱ ነው ቸርነትነቱ ነው መልካምነት እኔነቱ ነው በጎነት እኔነቱ ነው ከዚህ ውጭ በውስጡ የለም በርሱ ዘንድ ጥላቻ የለም በርሱ ዘንድ ክፋት የለም በርሱ ዘንድ ተንኮል የለም ስለዚህ አሁንም አንተ ስትንከራተት ልቡ ካንተ ጋር ይንከራተታል አሁንም አንተ ስትባዘን መንፈሱ ካንተ ጋር ይባዝናል አሁንም አንተ በኃጢአትና በዲያብሎስ ተማርከ ባሪያ ስትሆን እሱ ረፍት ያጣል ግን አሁን ምን መሆን ይችላል አንዴ ከባርነት ነጻ ለሚያወጣንን መከራ ተቀብሎልናል አንዴ ስማችን የሚቀይረውን ከውርደት ወደ ክብር የሚያመጣልን ነገር አድርጎልናል ከእንግዲህ በኋላ አለ እኔ ዝም አልልም አንድ ነገር አደርግልሻለሁ የእግዚአብሔር ጽድቅ እስክትኮኝ ድረስ የክብርሽ ጸዳል እስኪያበራ ድረስ ዝም አልልም አለ እሱን አንድ ጊዜ ፈጸመ ግን ወዳጃችሁን አውቃቸዋል ወይ ወዳጃችን አቀነዋል ወይ
ማህሌ ማህሌ ስትዘምር እንዲህ አለች፣ ውዴ ሆይ ሳበኝ ካንተ ኋላ ሮጣለሁ። ውዳችሁ የት ነው ያለው? እናንተ የት ነው ያላችሁት? እኔ የት ነው ያለሁት? ወደ ውዳችሁ ተመለሱ። ውርደታችን ረፍት እንደነሳው እንመን። ዛሬ ብዙ ሰዎች መፈወሳቸውን እንደሚወድ እግዚአብሔርን ይጠራጠሩታል። መባረካቸውን እንደሚወድ እግዚአብሔርን ይጠራጠሩታል። የሚፈልጉትን ብሬክስሩ ሊሰጣቸው እንደሚፈልግ ይጠራጠሩታል። ሊያስነሳቸው እንደሚፈልግ ይጠራጠሩታል። የሚፈልጉትን ነገር ሊሰጣቸው እንደሚፈልግ ይጠራጠሩታል። እግዚአብሔር በጣም የሚያዝነው ጌታ ኢየሱስ ምን አለ አንድ ጊዜ? እስከ መቼ ከናንተ ጋር ሆናለሁ አላቸው። የማታምን ጠማማ ትውልድ ሆይ እስከ መቼ ከናንተ ጋር ሆናለሁ? የኔን በጎነት ማታመኑት እስከ መቼ ነው? የኔን ፍቅር ማታመኑት እስከ መቼ ነው? ይሄው መጣሁ ረፍት ነስቶኝ፣ ይሄው መጣሁ ሰላም አሳጥቶኝ፣ የእናንተ ጉዳይ እስከ መቼ ነው ማታመኑብኝ? በፍቅሬ እስከ መቼ ነው ማታመኑት? በረህራዬ እስከ መቼ ነው ማታመኑት? በበጎነቴ እስከ መቼ ነው የማታመኑት ብሎ ጠየቀ። ዛሬስ እናንተን ይጠይቃል ያን ጥያቄ። አሁን ግን አመኛለሁ ብለን መመለስ አለብን። አንተ ሩህሩህ ነህ፣ አንተ ፍቅር ነህ፣ አንተ ቸር እንደሆንክ አውቄያለሁ። ያን ሁሉ የሆንከው ለእኔ ነው። የተጠላኸው፣ የተናቅከው፣ የሸዋክሌ የደፋኸው፣ የተገረፍከው እኔን በግል ወደኸኝ ነው። የኔ ፍቅር ነው ከሰማይ ሰማይ ያወረደህ፣ መልክና ውበት ደም ግባትን ያሳጣህ ብላችሁ ልትመልሱለት ልንመልስለት ይገባል። ወዳጃችሁን ታውቁታላችሁ ወይ? በልኩ በመጠኑ። ወዳጃችሁን ታውቁታላችሁ ወይ? በልኩና በመጠኑ። እኔ እንደዚህ ይሰማኛል። በዮሐንስ ወንጌል ምዕራፍ 19 ላይ ነፍሱን አሳልፎ ሲሰጥ ተፈጸመ አለ። As if somebody has satisfied። አንድ ሰው ውሃ ሲጠጣ በጣም ጠምቶት እሰይ የሚል አይነት፣ እሱ ግን በመከራ ነፍሱን አሳልፎ እየሰጠ በጭንቅ አሳልፎ እየሰጠ ጮሆ ተፈጸመ አለ። ምንድን ነው የተፈጸመው? ረፍት የሰጠው ያጣው ነው ያሳጣው ነገር፣ እንዲዋረድ ያደረገው ነገር አለቀ። እኛ ግን አሁን ያልተፈጸመ የሚመስለን ብዙ ነገር አለ። እንዳልተፈጸመለት ሰው እሱ በመስቀል ላይ ሆኖ ተፈጸመ አለ፣ አለቀ። ከሰማይ ሰማያት ያወረደኝ ጉዳይ ምንድን ነው? እሱ እኔ እና እናንተ የእግዚአብሔር ጠላት መሆናችን ጉዳይ ምንድን ነው? እሱ እኔ እና እናንተ የዲያብሎስ ባሪያ መሆናችን ጉዳይ ምንድን ነው? እሱ እኔ እና እናንተ ኃጢአት የመሆናችን ጉዳይ እሱ ነው ከላይ ያወረደው። ምንድን ነው አሁን የተፈጸመው? የእግዚአብሔር ወዳጅ መሆን፣ የእግዚአብሔር ጽድቅ መሆን። ስለዚህ ጌታ ኢየሱስ እንዲህ አለ በዮሐንስ ወንጌል ምዕራፍ 15 ላይ፣ ከእንግዲህ ወዲህ ባሪያዎች አልላችሁም፣ ጠላቶች እንኳን አይደለም፣ ኢቭን ባሪያዎች አልላችሁም፣ ወዳጆች ግን ብያችኋለሁ። ሮሜ ምዕራፍ 5 አውጥቼ አነብና አብረን እንጸልያለን። ስለዚህ ይህን አዲስ ዓመት ፊታችን ወደ ወዳጃችን ወደ ተናቀው ደም ግባት ወዳጣው
ለኛ ሲል ወደ ተንከራተተው አዙረን እንጀምራለን። አሜን። ቃል ኪዳናችን ዛሬ እናድሳለን። አሜን። ወደ ወዳጃችን ፊታችንን አዞራለን። አሜን። የዘላለም ወዳጅ አለን። አንድ ሰው እስኪ የዘላለም ወዳጅ አለኝ ይበል እስኪ። ከሰማያት ሰማያት የወረደ የተዋረደ የደቀቀ የቆሰለ ስለኔ ሲል ሰው ፊቱን ያዞረበት የተናቀ ወዳጅ አለኝ። እኔ እስክከብር ዝም ያላለ፣ እኔ እስክድን ዝም ያላለ፣ መዳኔ እንደ ጸዳል እስኪወጣ ድረስ ዝም አልልም። እንግዲህ እዚህ ምን አለኝ ያለ ወደ እኔ የመጣ ወዳጅ አለኝ። ምን ያህል ወዳጃችሁን ግን አውቃችሁታል? ምን ያህል? ሮሜ ምዕራፍ 5 እንደዚህ ይላል ቁጥር 6፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። በጣም የሚያሳዝነው ነገር አንዳንድ ሰዎች ያው ፓስተር ስለሆንን እናማክራቸዋለን። እግዚአብሔር አይወደኝም ይላሉ። ቢኮዝ ምክንያቱም ባል አልሰጠኝም፣ ምክንያቱም ልጅ አልሰጠኝም፣ ምክንያቱም የሥራ በር አልተከፈተልኝም፣ ምክንያቱም ባለፈው ዓመት ነቢዩ የተናገረውን ቃል አላደረገልኝም፣ ምክንያቱም ደሞዜ አላደገም ለስንት ዓመት። እግዚአብሔር ታዲያ ይወደኛል? ያለመውደዱ ማስረጃ አድርገው ደርድረው በፊታቸው እንደ ማስረጃ የሚቆጥሯቸው ዶክመንቶች አሉ። ስራ በር አልተከፈተልኝም፣ አግብቻለሁ ለአምስት ለስድስት ዓመት ገና ልጅ አልወለድኩም፣ ያና ይህ በሰፈሬ በመንደሬ ደረሰብኝ፣ የሆነ ሰው ሀብት ንብረቴን ወሰደብኝ፣ ህመምና በሽታ በሰውነቴ ውስጥ አለ አሰቃየኝ፣ ታዲያ እግዚአብሔር እኔን ይወደኛል ወይ ብለው ይጠይቃሉ። ግን ይሄ መጽሐፍ ምን ይላል? እንደዚህ ይላል፣ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ማስረጃ አለ። መስቀሉን ቀና ብላችሁ ስታዩ፣ እጆቹን ስታዩ ለእናንተ ያለው ፍቅር ማስረጃ ናቸው። ከሰማይ ሰማይ መውረዱን ስታስቡ ለእናንተ ያለው ፍቅር ማስረጃ ነው። ያስረዳል። ማስረጃ አለ እግዚአብሔር በምን ያህል መጠን እንደወደደን። ዛሬ ብትፈወስ ነገ ትሞታለህ። ዛሬ ብታገባ ነገ ልጆችን ጥለት ትሄዳለህ። ግን እግዚአብሔር በዘላለም ፍቅር ወዶሃል። በሚቀጥለው ዓለም በሚያኖር የዘላለም ፍቅር ወዶሃል። በዘላቂ ፍቅር ወዶሃል። በዘላቂ በነዋሪ ፍቅር ወዶሃል። ወዳጅህን ግን ታውቀዋለህ ወይ? ስንቶቻችንን በዚህ ምድር ስላሉ ጥቂት ወዳጆቻችን ስንከስል አብረው ያልከሰሉ፣ ስንታሰር አብረው ያልታሰሩ፣ ስንወድቅ አብረው የማይወድቁ፣ ስለ እነሱ ስንል ቤተ ክርስቲያን እንኳን ለመሄድ ምናፈር ስንቶቻችንን፣ ጌታን እንኳን ለማገልገል ወደኋላ ምንሸሽ ስንቶቻችንን። የዘላለም ክብሩን ጥሎ ሲመጣ ስለ እኛ ያላፈረብን እግዚአብሔር ለእኛ ያለውን ፍቅር ያስረዳል። ማስረጃውን ተቀብላችኋል ወይ? እግዚአብሔር ለአንተ ለአንቺ ያለውን
የፍቅሩን ማስረጃ ተቀበላችሁታል ወይ? ወድሻለሁ ነው መስቀሉ። ወድሃለሁ ነው መስቀሉ። በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ስማችሁን አስገቡና እኔን ወዶኛል በሉት። አንድ ልጁን እስኪሰጥ ድረስ እኔን ወዶኛል። ላንተ የሚጠቅም ሆኖ ካገኘው ዛሬም የማይሰጥህ ነገር የለም። አንድ ልጁን ካልሰጠ በቀር ሰው እንደማንሆን፣ አንድ ልጁን እስካልሰጠ በቀር ነፃ እንደማንሆን ስላወቀ የመጨረሻውን ድራማ አይደለም የሰራው በመስቀል ላይ። በእውነት ደዌያችንን ተቀበለ። በእውነት ቆሰለ። በእውነት ደቀቀ። ኤሎሂም ኤሎሂም ላማ ሰበቅታኒ ብሎ እስኪጮ ድረስ አንተ ለምንድን ነው ልብህ የደነደነው? ለምንድን ነው ለዚህ ፍቅር ልብህ የማይሸነፈው? አንቺ ለምንድን ነው ልብሽ ለዚህ ፍቅር የማይሸነፈው? ማን ነው አድኑኝ አድኑኝ እስኪል ድረስ ስለናንተ የሚሰቃይ በዚህ ዘመን? አንድ ቃል ላንብብላችሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ጌታ መጥቶ አዲስ የፍቅር መለኪያ አስቀመጠልን። ጎናችሁ ያለውን ሰው አዲስ የፍቅር መለኪያ አለ በሉት። ወርቅ በካራት ይመዘናል። እርቀት በሜትር ይለካል። ክብደት በኪሎ ይመዘናል። ፍቅር በምን ይለካል? እርሱ እርሱ ስለኛ ሞቷልና ፍቅርን በዚህ አውቀናል። መለኪያ ምንድነው? ያዛችሁ ሌላ ፍቅር በዚህ ፍቅር ለኩት። ምንድነው ወደ ኋላ የሚጎትታችሁ ፍቅር? የገንዘብ ፍቅር፣ የሰው ፍቅር፣ የክብር ፍቅር፣ የራስ ፍቅር? ምንድነው አጉረምራሚ ያደረጋችሁ? ቀረብኝ፣ ወደለብኝ፣ አጣሁ ብላችሁ እንድታጉረመርሙ፣ እግዚአብሔር እንዳታመሰግኑ ያደረጋችሁ ምንድነው? መለኪያ ተቀምጧል። ፍቅርን በዚህ አውቀናል። የፍቅር ልክ መጥቶልናል። ይሄን ልክ አውቃችኋል ወይ? በዚህ ልክ ውስጥ አስገቡትና ፍቅራችሁን ሁሉ መዝኑት። ከማንም ጋር ያላችሁን ፍቅር፣ ከዚህ ውድ ፍቅር ያጎደላችሁን ነገር ሁሉ በዚህ ፍቅር ውስጥ አስገቡትና ሚዛን ውስጥ አስቀምጡት፣ መለኪያ ውስጥ አስቀምጡት። ወዳጃችሁን አውቃችሁታል ወይ? ፍቅርን በዚህ አውቀናል። የሚያሳዝነው ፍቅርን በመስቀል ሞት ያላወቀ በጣም ብዙ ህዝብ አለ። እናንተ ያወቃችሁና እኔ ሄደን ማሳወቅ አለብን። ፍቅር እንዲህ ነው ማለት አለብን። ፍቅር እንዲህ ነው 24 ሰዓት ከዘላለም ዘላለም በእጅግ በከበረ ዙፋን አላፋት መላእክት እየሰገዱለት የሚለውን እየፈጸሙለት ሳይበርደው ሳይቸግረው ክብርን ጠግቦ ግርማን ጠግቦ የሚኖረው እግዚአብሔር አንድ ቀን ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን ፈጠረ። ሰው እግዚአብሔር መልክና ምሳሌ ተፈጠረ። ሰው ግን ያን መልክና ምሳሌ አጣ። እግዚአብሔርን መስሎ በክብር፣ እግዚአብሔርን መስሎ በፍቅር፣ እግዚአብሔርን መስሎ በደስታ፣ እግዚአብሔርን መስሎ በስልጣን፣ እግዚአብሔርን መስሎ በሀብት ብልጽግና እንዲኖር ፈጠረው። ግን ይሄን ሁሉ አጣ። የዲያብሎስ ባሪያ ሆነ፣ ድሃ ሆነ፣
ሞተ። ስለዚህ እግዚአብሔር ከዘላለም ዘላለም ሰውን እስኪፈጥር ድረስ ይደሰትበት ይከብርበት ይነግስበት የነበረው ዙፋን ላይ ሙጭጭ ብሎ መቆየት አቃተው። ዝም አለለም ይሄ ሰው እስኪመለስ ድረስ ብሎ ወረደ ብላችሁ ንገሯቸው። ሂዱና ወዳጅ እንዳላችሁ ንገሯቸው። አንቺ እስክትድኝ፣ አንተ እስክትድን፣ አንተ እስክትፈወስ፣ አንቺ እስክትፈወሽ፣ አንቺ የዘላለም ህይወት እስክታገኝ፣ አንተ የዘላለም ህይወት እስክታገኝ በእኔ ደስታ መኖር አልፈልግም፣ በእኔ ክብር መኖር አልፈልግም ብሎ ክብሩን ሙጭጭ ብሎ መያዝ ያልፈለገ ጌታ አለ፣ ወዳጅ አለ። የምስራች በሏቸው ሂዱና፣ እናንተም የፍቅሩን ጥልቀት እና ስፋት ተረዱ። በዛ ፍቅር ልክ መመለስ ባትችሉም ተረዱት። ባንችልም እንረዳው፣ እንወቀው። ዝም አለ ለምንበል እኛም በተራችን እስከ መቼ ሰዎች ይህን ፍቅር እስኪያውቁ ድረስ ዝም አንልም፣ እንበል። እኔም እሱ ባለበት እስከሆን ድረስ ዝም አልልም እንበል። እሱ ማግኘት የሚፈልገውን ደስታ እስኪያገኝ ድረስ ደስታው የሰው ልጅ ነው። ደስታዬ የሚኖርባት ትበያለሽ ከዛ በኋላ አለ። የአምላክ ደስታ ባንቺ ውስጥ ይገኛል አለ። ያን ደስታ በሰው ውስጥ እስኪያገኝ ድረስ ከዚህ በኋላ ዝም ላለ ማለት እንጨክን። ስንት ሰው ይጨክናል ከዚህ በኋላ ዝም ላለ ማለት። እግዚአብሔር በሰው ልጅ ውስጥ የሰዎች ሀዘን ሀዘኑ ነው፣ የሰዎች ስቃይ ስቃዩ ነው፣ የሰዎች ውርደት ውርደቱ ነው። ከዛ በኋላ አለ እንደዚህ ከሆነ በኋላ ጽድቅ ከሆንሽ በኋላ በእግዚአብሔር እጅ የመንግስት አክሊል ከሆንሽ በኋላ መዳንሽ እንደ ጸዳል ከወጣ በኋላ ደስታዬ የሚኖርባት ትባያለሽ። የአምላክ ደስታ በአንቺ ይኖራል። አምላክ አንቺን ሲያይ ማዘኑ ይቀራል፣ ሲያይሽ ይደሰታል። አምላክ አንቺን ሲያይ መጨነቁ ይቀራል፣ ይደሰታል። የአምላክ ደስታ በአንቺ ይታያል፣ ደስታው በአንቺ ይኖራል። ፋዘር እናመሰግንሃለን። ተነስተን እስኪን ጸልይ። ልባችን ወደ እሱ እንዲያቀናው፣ መንፈሳችን ወደ እሱ እንዲመራው ይሄ ዓመት ሳያልቅ ዛሬ ማለት ነው መጨረሻው እና ነገ አንድ ውሳኔ ወስኑ። አምላኬ በክብሩ መቆየት አልቻለም፣ ዝም ማለት ስለ እኔ አልቻለም፣ እኔ ለምን ዝም ላለሁ? ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ሌላ ፍቅር የለም። ፍቅርንም በዚህ አውቀናል። እጆቻችሁን አንሱና እንጸልያለን። ሃሌሉያ ሃሌሉያ። ፋዘር እናመሰግንሃለን። እስኪ አመስግኑት ወዳጃችሁን። ድምፃችሁን ከፍ አድርጉና ከልልታም በላይ ስሜታችሁን ውሳኔያችሁን ልትከተሉት ወስናችኋል፣ ልትወዱት ወስናችኋል። በእውነት እግዚአብሔር ወዳጃችሁ ነው። እናንተ ሰላም እስክትሆኑ ዝም ያላለ የራሱን ሰላም ይዞ ያልቀረ የራሱን ክብር ይዞ ያልቀረ ሰምታችሁታል፣ አንብባችሁታል። ግን ለእናንተ ነው ወይ? ዛሬ ስለ ዛሬ የውሳኔ ቀን ነው ወገኖቼ፣ ዛሬ የውሳኔ ቀን ነው። አዎ ታማችኋል፣ ይፈውሳችኋል። በጣም ቀላል ነው። አታችኋል፣ ይሰጣችኋል። ግን አንድ ነገር እጠይቃችኋለሁ ወገኖቼ፣ አንድ ነገር እጠይቃችኋለሁ። ፍቅሩን ተረድታችሁታል ወይ? ወዳጅ እንዳላችሁ አውቃችኋል ወይ? የሚገርማችሁ ነገር የህይወታችሁን ታሪክ እንኳን ወደኋላ ዘወር ብላችሁ ብታዩ
ከናታቹ ማህፀን ጀምሮ እስካሁን ድረስ የሱን አሻራ የፍቅር አሻራ ታገኙታላችሁ። እናንተ እንኳን ራሳችሁን በማታውቁ ጊዜ ሲጠብቃችሁ ሲመራችሁ ከናንተ በክፋት እንኳን እየሄዳችሁ ክፋታችሁን እየታገሰ ሲመልሳችሁ ቃሉን አልሰማ ስትሉ በትግስ ያሰማችሁ አልቀበለው ስትሉ እንድትቀበሉት ሲነዘንዛችሁ ምን ያህል ዘመን አለፈ? ከተወለዳችሁ ጊዜ ጀምሮ እስከ ዛሬ መጣችሁበትን ዞር ብላችሁ ብታዩ አንድ የማይታይ ወዳጅ ባይኖራችሁ ኑሮ እዚህ እንደማትደርሱ እርግጠኛ ትሆናላችሁ። አንድ የማይታይ ወዳጅ እየተከተለ ባይንከባከባችሁ ኑሮ ባይጠብቃችሁ ኑሮ ባይጋረዳችሁ ኑሮ እግሮቻችሁን ወደ ሰላሙ መንገድ ባያቀና ኑሮ እዚህ ልደርሱ እንደማትችሉ ትረዳላችሁ። ስለዚህ መልሱለት ፍቅርን ዛሬ ወደሃለው ባሉት ከተላሃለው ባሉት ባሉት አፋችሁን ክፈቱና ጌታ ኢየሱስ ጴጥሮስን ተወደኛለህን ብሎ ጠየቀው። ዛሬ አንተንም ይጠይቃል አንቺንም ይጠይቅሻል። ተወጃለሽ ወይ? ተወደዋለህ ወይ? ኢየሱስ ሌላ ነገር አይጠይቅም። ተወጅኛለሽ ወይ? ተወደኛለህ ወይ ብሎ ይጠይቃቸዋል። መልሱለት አሁን ከውስጣችሁ አካፋችሁ አይሁን። እሱ በአፍ አለም በእውነት አለም ሲናገር ዮሐንስ ልጆች ወይ በእውነት እና በስራ እንዋደድ አለ። ምክንያቱም ኢየሱስ በአፍ አልወደደንም። ኢየሱስ ዝም አልልም ብሎ አልጮኸም፣ ወረደ ከላይ። ስለዚህ እወድሃለሁ በሉና ውሳኔያችሁን ንገሩት። እወድሃለሁ ብላችሁ ውሳኔያችሁን ንገሩት። እወድሃለሁ በሉና ውሳኔያችሁን ንገሩት። በሉ አሁን ንገሩት። ምንድነው ውሳኔያችሁ? እሱ ወደደን፣ ክብሩን ትቶ መጣ። ወደደን፣ ነፍሱን ቤዛ አድርጎ ሰጠን። ወደደን፣ ጀርባው ተተለተለ። ወደደን፣ ተናቀ፣ የተጠላ ሆነ፣ የተነወረ ሆነ። እኔና እናንተስ ዛሬ ለሚወደን ጌታ ምንድነው የምንመልሰው? እህቴ ወንድሜ ስምህን ጠርቶ ይጠይቃል። ጴጥሮስን እንደጠየቀው ተወደኛለህ ወይ? ተወደኛለህ ወይ? ተወደኛለህ ወይ? ተወጅኛለሽ ወይ? ተወጅኛለሽ ወይ? ተወጅኛለሽ ወይ? እኔን እንዲህ ያደረገኝ ያንቺ ፍቅር ነው እያለ ነው። እኔን እንዲህ ያደረገኝ ያንተ ፍቅር ነው። በዙፋኔ ከመኖር በክብሬ ከመኖር ያጎደለኝ ያንተ ፍቅር ነው። አንተስ ትወደኛለህ ወይ? አንቺስ ትወጅኛለሽ ወይ? እሄው ማስረጃዬ እንደምወድሽ፣ እሄው ማስረጃዬ እንደምወድሽ። ከዚህ ማስረጃ የተሻለ ማስረጃ አላችሁ እግዚአብሔር እንደማይወዳችሁ? ከዚህ ማስረጃ የተሻለ ማስረጃ አላችሁ እግዚአብሔር እንደተዋችሁ የሚናገር? እግዚአብሔር ተወይን ትላላችሁ? ቢተዋችሁማ ኖሮ ከሰማይ ሰማይ አይወርድም ነበረ። ቢረሳችሁማ ኖሮ ቢረሳንማ ኖሮ ወደዚህ አይመጣም ነበር። ምን ማስረጃ አለ እንደተወን? አልተወንም። እኛስ አልተውህም ጌታ ሆይ አለቀህም ማለት እንችላለን? ዛሬ እንግዲህ አፋችሁን ክፈቱና ወዳጄ ሆይ አልተውህም፣ ወዳጄ ሆይ አለቀህም፣ ከምንም በላይ አስበልጠህ፣ ከነፍስ በላይ አስበልጠህ ወደኸኛልና እኔም ከራሴ በላይ አስበልጬ ወድሃለሁ። ያላንተ ፍቅር የኔ ህይወት ትርጉም የለው። በሉት ንገሩት። ያላንተ ፍቅር የኔ ህይወት ትርጉም የለው። የህይወቴ ትርጉም ያንተ ፍቅር ነው። ህይወቴ ያንተ ፍቅር ነው። የህይወቴ ትርጉም ያንተ ፍቅር ነው። ፍቅር የህይወታችሁ ምስጢር ነው። የህይወታችን ምስጢር ነው። ስለዚህ ንገሩት። ያላንተ ፍቅር ህይወቴ ትርጉም የለው። ንገሩት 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 ዛሬ ንገሩት ዛሬ። ከነዚህ ሁሉ ይልቅ ትወደኛለህን አለው ጌታ ሆይ በሉት። ከዚህ ሁሉ ይልቅ እወድሃለሁ በሉት። ከትዳሬ ይልቅ እወድሃለሁ፣ ከስራዬ ይልቅ እወድሃለሁ፣ ከልጆቼ ይልቅ እወድሃለሁ፣ ከኔ ይልቅ እወድሃለሁ። በሉ በሉ፣ እየጠየቃችሁ ነው ጌታ። ከነዚህ ሁሉ ይበልጥ ትወደኛለህ ወይ? ከነዚህ ሁሉ ይበልጥ ትወደኛለህ ወይ?
ካለ ነገር በላይ ተወደኛለህ ወይ? ከራስህ በላይ ተወደኛለህ ወይ? እኔ ከራሴ በላይ ወድጃለሁ። የራሴን ክብር ጥየልህ መጥቻለሁ። የራሴን ስልጣን ጥየልህ መጥቻለሁ። የራሴን ኃይል ጥየልህ መጥቻለሁ። ብዙ ነበረኝ፣ ያን ሁሉ ትቼልህ መጥቻለሁ። አንተስ ከነዚህ ሁሉ አብልጠህ ተወደኛለህ ወይ? አንቺስ ከነዚህ ሁሉ አብልጠሽ ተወጂኛለሽ ወይ? መልሱለት መልሱለት፣ ከነዚህ ሁሉ በላይ ወድሃለሁ ጌታ ሆይ በሉት። ቁጠሯቸው እነዛን ነገሮች፣ ልባችሁን ያስመረሩትን እነዛን ነገሮች፣ ለጌታ ፍቅር ምላሽ እንዳሰጡ ያደረጓችሁን እነዛን ነገሮች እየቆጠራችሁ፣ ጌታዬ ሆይ ከነዚህ ሁሉ በላይ ወድሃለሁ፣ ከዚህ ሁሉ አስበልጬ ወድሃለሁ፣ ከገንዘቤ፣ ከስራዬ፣ ከቢዝነሴ፣ ከትዳሬ፣ ከልጆቼ፣ ከደስታዬ አስበልጬ ፍቅሬ ሆይ እወድሃለሁ፣ ወዳጄ ሆይ እወድሃለሁ። ንገሩት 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 ወገኖቼ። መስማት ስለፈለገ ነው ጴጥሮስን የጠየቀው። ዛሬ አንተን ይጠይቃል፣ አንቺን ይጠይቅሻል። መስማት ይፈልጋል፣ መስማት ይፈልጋል። ትወጂኛለሽ ሆይ? ትወደኛለህ ሆይ? ብዙ ሰዎች የሚገርመው ነገር እግዚአብሔር ፍቅር ሃይማኖት ሆኖባቸዋል። በቤተ ክርስቲያን ሲሰበክ ከንፈራቸውን ይመጣሉ። ለምደውታል። አልገባቸውም። ለመዱት፣ አልገባቸውም። ፍቅር አይለመድም። ፍቅር አይለመድም። ብዙ ሰዎች ግን ፍቅሩን አይደለም የለመዱት፣ ስብከቱን ለመዱት፣ የቤተ ክርስቲያኑን ስርዓት ለመዱት። ሴንስለስ ሆኖ ሴንስለስ እንሰብከዋለን፣ አይነካንም። እንዘምረዋለን፣ አይነካንም። ዛሬ ያ ይለወጥ። አሜን። ዛሬ ያ ይለወጥ። አሜን። ዛሬ ያ ይለወጥ። አሜን። እሱን ክብር እንዳሳጣው ይህ ፍቅር እናንተን እና እኔን ዛሬ አንድ ነገር ማሳጣት ይጀምር። አሜን። እሱን ዝም እንዳላሰኘው እኔ እና እናንተን ዝም ማለት ያሳጣን። ዝም ማለት እስኪያቀተን ድረስ ይሁንብን። ጌታ ሆይ ሁላችን እንጸልያለን። በዚህ ጉባኤ ያላችሁ ዛሬ ይሄን ጌታ ፍቅር የሰማችሁ፣ ለዚህ ፍቅር ምላሽ መስጠት ፈልጋለሁ፣ ፓስተር እንድትጸልይልኝ ፈልጋለሁ፣ ከሱ ጋር ቃል ኪዳን ማድረግ ፈልጋለሁ፣ ነፍሱን ለነፍሴ ቤዛ የሰጠውን ሰውነቱን ለሰውነቴ እንዲተለተል ያደረገውን ጌታን በእውነት ለፍቅሩ ምላሽ መስጠት ፈልጋለሁ የምትሉ ሰዎች አብረን እንጸልያለን። ይህ አዲስ ዓመት ይህን ምላሽ ሳትሰጡ መግባት የለባችሁ። ይህን ወዳጅ ምናልባት እስከ ዛሬ አላወቃችሁት ሊሆን ይችላል። ዛሬ ግን እነግራችኋለሁ። የማታዩት ሁልጊዜ ግን እየተከተለ እናንተን ለማግኘት የሚማጸን ጌታ አለ። ይወዳችኋል። ወዳጅ አላችሁ፣ አፍቃሪ አላችሁ፣ በትክክል አፍቃሪ አላችሁ፣ አፍቃሪ አላችሁ ወገኖች። ሰው አይወዳችሁም፣ ግን የሚወድ ጌታ አላችሁ። በሰው ተጠልታችኋል፣ ግን የሚወዳችኋል። ሰው አልተቀበላችሁም፣ ሊቀበላችሁ እጁን ዘርግቶ የሚጠብቃችኋል። ድሆች ናችሁ፣ ያለውን ሀብት ሁሉ ሊያወርሳችሁ የተዘጋጀ ወዳጅ አላችሁ። ይሄው ዓለም ሳይፈጠር ለእናንተ የተዘጋጀውን መንግሥተ ሰማያትን ውረሱ ሊላችሁ እየቸኮለ ያለው ወዳጅ አላችሁ። ስለዚህ ዛሬ ወደ እርሱ ኑና እርሱ ወደ ሕይወታችሁ ይግባ። እህቴ ጌታ ይባርክሽ።
ኑ ወደሱ ኑ ወደዚህ ኑና ጸልይላችኋለሁ። ይህ ጌታ ከዚህ ጌታ ጋር ዛሬ እርቅ አድርጉ። ለዚህ ወዳጃችሁ ምላሽ ስጡ። ኑ ወደዚህ። ሌላ ጸሎት ከመጸለይ በፊት ለእናንተ ጸልያለሁ። ከዚህ ጌታ ጋር መስማማት ጌታ ይባርካችሁ ፈልጋለሁ። ወዳጄ እንደሆነ ተረድቻለሁ አውቃለሁ። ለዚህ ፍቅር ምላሽ ሳልሰጥ ይሄ አመት እንዲያልቀብኝ አልፈልግም። እምትሉ ነው ወደዚህ ጌታ ይባርካችሁ። ሌሎችም ኑ ኑ። ሰው ለሰው እንኳን ፍቅር ምላሽ ይሰጣል። በየአደባባዩ በየፌስቡኩ ተጫጨ ተጫጨ እየተባለ ምላሽ ይሰጣል። በደሙ ቆስሎ የወደዳችሁ ለሱ ጌታ ምላሽ መስጠት መታደል ነው። ኑ ወደዚህ ጌታ ይባርካችሁ። አሳልፏቸው። ኑ ወደዚህ ጌታ ይባርካችሁ። ኑ ኑ ኑ። ፍቀዱላቸው። ኑ ለዚህ ጌታ ምላሽ ስጡ። የሚወዳችሁን ጌታ ተገናኙ ዛሬ። ወዳጃችሁን ዛሬ ተገናኙ። እንደሱ የሚወድ ማንም የለም። እንደሱ የሚወድ ማንም የለም ወገኖቼ። እናት እንደሱ አትወድም። አባት እንደሱ አይወድም። እንደሱ የሚወድ የለም። ደግሞ ዛሬ ተቀብላችሁ ታብራችሁ ስትኖሩ ምን ያህል ወዳጅ እንደሆነ ታቃላችሁ። ምን ያህል ወዳጅ እንደሆነ ታቃላችሁ። እንደሱ የሚወድ የለም። እንደሱ የሚያፈቅር የለም። ነፍሱን ለወዳጆቹ ቤዛ አድርጎ እስከ መስጠት ድረስ እስከ መናቅ እስከ መዋረድ ድረስ የሚወድ ወዳጅ የለም። ሌሎች ካላችሁ የመጨረሻ ድል ሰጣለሁ። ለዚህ ፍቅር ምላሽ ለመስጠት ለጌታ እወድሃለሁ ጌታ ሆይ ወደኸኛል። አንተ አስቀድመህ ወደኸኛል። እኔና እናንተ አሁን ስንወደው ምንም አሳልፉት አሳልፉትሽ። ታቸው ታቸው ችግር የለም ታቸው። ኑ ሌሎች ኑ። የመጨረሻ ጥሪ አደርጋለሁ ወገኖቼ። እኔም ሰብከው ስራ ሆኖብኝ አይደለም፣ ለዚህ ፍቅር ትንሽ ምላሽ ቢሆን ብዬ ነው። ፓስተር ሳልሆን ጀምሮ ሰብክ ነበር። ምሰብክበት ምክንያት ግን አንድ ቀን ኦርቶዶክስ ቤተክርስቲያን እያለሁ ሲገባኝ በቃ ይሄን ፍቅር መስበክ አለብኝ ብዬ ወሰንኩኝ። ሰዎች አላወቁም እግዚአብሔር እንደሚወዳቸው። እንደወደደኝ ሲገባኝ ሃይማኖታችን ሆኖ አይደለም ምንሰብከው፣ ቢዝነሳችን ሆኖ አይደለም፣ ግን ወዳጃችን ስለሆነ ነው። ወዳጃችን ነው። እስከ ሞት ወዶናል። እስከ ሞት የሚወድ ሌላ የለም። እስከ ሞት የሚወድ የለም። ምናልባት ለወዳጆቹ አለ ሲናገር እግዚአብሔር ቃል ሚሞት ይኖር ይሆናል አገሬ ወይም እናቴ አባቴ ብሎ፣ ለጠላቱ ግን የሚሞት የለም። እኔና እናንተ ግን በኃጢአት ምክንያት ጠላቶቹ ነበርን። ጠላቶቹ እንኳን ሆነን የማይሸነፍ ፍቅር፣ ጠላትነት እንኳን የማያሸንፈው ፍቅር፣ ጠላትነትን አልፎ ወዳጅ የሚሆን ፍቅር ፈጥሮን እያለ ደካሞች ሆነን በእሱ ላይ የተነሳ ነውን የሚወድ ፍቅር። አልፈልግህም ስንለው እሱ የማይወደውን ስናደርግ እንኳን አይ አትወደኝም ብሎ የማይተው ፍቅር። እንደዚህ ለማንም የለም አለ። ለማንም የለም እንዲህ አይነት ፍቅር ከአምላክ በቀር ማንም የለውም። ወደ እኔ ኑ ያለን የሚወደን ጌታ ነው። ሊቀጣን አይደለም፣ ሊያሳርፈን ነው። ሊጥለን አይደለም፣ ሊያነሳን ነው። የዘላለም ሕይወት ሊሰጠን ሊያቅፈን አብረነው ልንኖር ወደዚህ የወረደ ወደዛ ሊወስደን ነው። እስኪ ይመጣል ይወስደኛል በሉ። እስኪ ከኔ ጋር በሉ ጮክ ብላችሁ ሁላችሁም። የመጣው በሉ እስኪ የወረደው እኔን ሊወስድ ነው። ይመጣል ይወስደኛል በሉ እስኪ። ከእርሱ ጋር ለዘላለም ያኖረኛል። ሃሌሉያ። ሃሌሉያ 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 ሃሌሉያ
ጓግቷል ጌታ ከኔና ከናንተ ጋር ለመኖር ጓግቷል ከኔና ከሚወደን ከኔና ከናንተ ጋር ለመኖር እሱ ይኖርበት በነበረው በዛ ክብር አብሮ ሊኖር ጓግቷል ናፍቋል አባቶ ይና መሰግነሃል እዚህ መጣችሁ ለጌታ ፍቅር ምላሽ ለመስጠት ጌታ ይባርካችሁ ጌታ ይወዳችኋል ባፋ አይደለም በሞት ገልጦላችኋል ገልጦልናል እኔን እናንተን ጆቻችን እናንሳና አብረን በቃላችን ቃል ኪዳን እንገባለን ከሱ ጋር ጌታ እግዚአብሔር ሆይ ዛሬ ፍቅርን ስለሰማው አመሰግናለሁ ወዳጄ እንደሆን ካውቂያለሁ እኔስ ካርፍ ድረስ ዝም ያላልክ እኔስ ቅደሰት ድረስ ደስታህን ለኔ ደስታ መስዋዕት ያረክልኝ ህይወትህን በህይወቴ የለወጥክ እውነተኛ ወዳጅ አንተ እንዳለህኝ ዛሬ አውቂያለሁ ወዳጄ ሆይ ወዳንተ መጥቻለሁ እስከ ዛሬ ድረስ አንተን ባለመከተሌ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ እግዚአብሔር አምላክ ሆይ በቀራንዮ መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ መተላለፌን ደምስስልኝ ዛሬ ልጅ አድርገ ተቀበለኝ እኔም ጌታ ኢየሱስ ክርስቶስን የህይወቴ ጌታና አዳኝ አድርጌ ተቀብያለሁ ዓለምን ሰይጣንን ስራውን ክጃለሁ ኢየሱስ ክርስቶስ የህይወቴ ጌታ አዳኝ ነው አባት ሆይ ስለተቀበልከኝ አመሰግናለሁ አሁን ያንተ ልጅ ሆኛለሁ አመሰግናለሁ ሃሌሉያ እንኳን ደስ አላችሁ እንኳን ደስ አላችሁ እንኳን ወዳጃችሁ መጣችሁ ሰይጣን ውሸታም ነው አንድ ሰው እስኪ በሉ ሰይጣን ውሸታም ነው ወዳጅ መስሎ የሚመጣው ሊገድል ነው ሊያጠፋ ነው ሊሰርቅ ነው ወዳጅ መስሎ በኃጢአት ይመጣል በዝሙት በርኩሰት በመዳራት በመጠጥ በሱስ ይመጣል ግን ሊገድልህ ነው እንኳን ወደ ወነተኛው ፍቅር ጌታ በሰላም መጣችሁ እንኳን ደስ አላችሁ ምረት የማያ ፍቅር ሃያ ረጂ
አስፈሪውን በልባን ወድሃለው ጌታ ከገሃነም ዳንኩኝ ወድሃለው ኢየሱስ እኔም እንደ ጻድቃን ወድሃለው ጌታ ጻድቃን ኢየሱስም ህይወቱን ለቀቅና ሄድ። ከዚህ በኋላ በባርነት ቀንበር ልትገዛው አትችልም። ቀጥልታ አትችልም። ይሄን ወንድም ባሪያ አድርገህ መኖር አትችልም። ሳት ላይ ላይ በኢየሱስም ቀጥሉታ ውጣ በኢየሱስም ውጣ በኢየሱስም። ከመውጣት በቀር አማራጭ የለህም። ውጣ ሁን በኢየሱስም። ይሄን አመት ማትሻገረው አንተ ነህ። አሁን ትወጣለህ። ዛሬ ጠላቶቻቸው አይሻገሩም፣ ይወጣሉ። ብዙን ሰው አይሻገርም እገለዋለሁ ነው እያሉ ያሉት፣ ግን እነሱ ዛሬ አይሻገሩም። እነሱ ዛሬ ተባረሩ በጌታ በኢየሱስ። ጠላታችሁ ይሄን አመት አይሻገርም፣ እናንተ ትሻገራላችሁ። ጠላታችሁ አይሻገርም ይሄን አመት፣ እናንተ ትሻገራላችሁ። ይሄ ወንድም በጌታ በኢየሱስ ይሻገራል። ለቀቀው ነውጣ። ተሳሳትክ እ ምንድነው ስተትህ? ተቃጠልክ። ዛሬ ጠላቶቻችሁ ሁሉ ይቃጠላሉ። የእናንተ ነፃነት ታወጀ በጌታ በኢየሱስ። ድግምት አይሻገርም። ሟርት አይሻገርም። ጥንቆላ አይሻገርም። በሉ እስኪ አይሻገርም በሉ። ጥንቆላ አይሻገርም። ሟርት አይሻገርም። ድግምት አይሻገርም። እጅ ወደ ላይ ወደ እኔ ተመልከት። እይ ወደዚህ ሂዳን ኢየሱስ። ብራዘር አይዞ አይዞ ና ብራዘር ና አይዞ። ሰላም ነው አንዳችሁ? በዛ ሰላም ነው። እንዴት ነህ? አይዞን። እንዴት መጣ ወደዚህ ወደ መድረኩ? እንዴት መጣ? ጉባኤውን ታቀዋለህ አይደል? የት ነበርክ? እዚህ እንዴት መጣ? ነፃ ወጥተሃል። አፍኖኝ ነበር። አሁን እንዴት ሆንክ? ነፃ ወጥተሃል። እንኳን ደስ አለህ። ማነው ስምህ? ታሪኩ። ታሪኩ፣ በጌታ በኢየሱስ ስም በረከት ካንተ ጋር ይዝለቅ። በረከት በላይ ላይ ይሁን። ደስ ብሎሃል ነፃ በመውጣትህ? በነፃነትህ ጸንተህ መኖር ትፈልጋለህ? ክርስቶስ ነው ነፃ ያወጣህ። ስለዚህ ከክርስቶስ ጋር መኖር አለብህ። እሺ? ፈቃደኛ ነህ ከእሱ ጋር ለመኖር? ከእሱ ጋር ከኖርክ ነፃነት የጸና ይሆናል። ከእርሱ ጋር ካልኖርክ ደግሞ ያው ክፉ በበቀል ነው የሚመጣው። ስለዚህ ከዛሬ ጀምሮ ወስን። ቅድም ለተነገረው ፍቅር ምላሽ ስጥ። እሱ ከፍቅሮች ሁሉ የበለጠ ፍቅር አለው። ይወድሃል። ተባረክ።
አስታውስ አሰበ ፋንታውን ባላለው ከድጋሚ የመጣሁት የሆነ ሊነገር አሁን እየተጸለየልኝ አንደበቴ እንደዚህ አይናገርም ነበር ታሜ ነበር የከረምኩት በምን አይነት ሁኔታ ነበር ወደዚህ የመጣው ምን ፈልገህ ነበር የመጣው ምን እንደነበር ችግሩ የነበረው እሱን ግልጽ አድርገህ ንገረንና የተደረገልህን ታወራናለህ እየጸለየልኝ ነበር ወደዚህ የመጣው አንደበቴ ከታመምኩ 15 ቀን ሆኖ ነበር አንደበቴ አይናገርም እና ያው እግዚአብሔር መንፈስ እንደሚያገኘኝ አምኜ ነው የመጣሁት ምንድነው እንትን ያለባችሁ ሰዎች በጽሑፍ እንትን ትባላላችሁ ዝትባሉ እኔ ደግሞ እግዚአብሔር መንፈስ እንደሚነካኝ አምኜ መጣሁ ዛሬ ፈውስ ሆነልኝ አንደበቴ እንደምታዩት ክሊር ሆኖ ይናገራል አሁን ስለዚህ አሁን ጸለልኝ ተፈውሻለሁ ምንድን ነበር የሆነው ወደ ሐኪም ቤት ሄደሃል ወይ ደግሞ ከዚህ ችግር የተነሳ ማድረግ ማትችላቸው ነገሮች ምን ነበሩ ማን ያውቃል ያንን ዝርዝር አርገህ ንገረን ሐኪም ቤት ሄጄ ነበር ታክሜ ነበር ካንደም 2-3-4 ቦታ መጨረሻ ላይ አራተኛ ምርመራ ጤና ጣቢያ ላይ ነው ያደረኩት ወባ ቢጫ ወባ የሚል ነው ከዛ በኋላ ሌሎች ጋር ሲሄድ ግን እንደነ ያሉኝ ነፃ ነው ምንም ነገር የለበም ነው የሚሉኝ ግን በኋላ መጨረሻ ላይ ግን ቢጫ ወባ ነች ብለው ለ15 ቀን ቤት እኛው አንደበቴ መናገር አይችልም ማውራት አልችልም እና እግዚአብሔር ዛሬ ፈውሶኛል እግዚአብሔር ደርሶልኛል ለኔ ደረሰልኝ ለእናንተም ይደርስላችሁ ማውራት አልችልም ስትል እንዳሆነ አታወራም አትናገርም እንደዚህ ክሊር አድርጌ እንደዚህ አላወራም ምን ነበር እንተባተባለሁ አንደበቴ ይያዛል ስለዚህ እግዚአብሔር ደርሶልኛል አሜን ለኔ ተመሰላችሁ እናንተ ይደርሳችሁ በጣም ደስ ብሎኛል ወደ ጸሎታችን እንቀጥላለን ዛሬ እስከ ቸገራችሁ አትሄዱ ሃሌሉያ ለኔ አነገረኝም ችግሩ እጅ ተጫነበት እግዚአብሔር ኃይል ነካው ችግሩ ከሱ ላይ ተነሳ ሃሌሉያ በቃ እምነት ብቻ አመን ብቻ ነው የሚለው እግዚአብሔር ቃል ክብር ለስሙ ይሁን ና ወደዚህ ተባረክ በኢየሱስ ስም ፈውስ ፍጹም ይሁን ለዘላለም ፋይናንስ ይፈውስ ህይወት ይፈውስ ባንተ ላይ ተነሳ የጠላት ኃይል ሁሉ የተሰበረ ይሁን አሜን ሃሌሉያ ጌታ ስሙ ይባረክ Thank you.
ያልኩ ዘመርኩኝ ስለተገረምኩ ግሩም ድንቅ ነህ ያልኩ ዘመርኩኝ ስለተገረምኩ ግሩም ነህ ዘመርኩኝ ስለተገረምኩ ምንድነው? ለምን ማይታያል? ከበደ ምን አለ? ያስፈራል። አንዴ ያስፈራ። አትጠጋኝ፣ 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 አትጠጋኝ። ምን አለ? አትጠጋኝ። ያቃጥላል። ሰል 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 ከጸጉሩ እስከ ግር ጥፍሩ ድረስ ሳት ሳት የተቀመጠበት ላይ ሳት የቆመበት ላይ ሳት ሳት አየር ሁሉ ላይ ሳት ሳት በኢየሱስ ሳት በኢየሱስ ምንድነው? ምን ሆንክ? አ ንገረን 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 ምን ሆንክ? ምን አለ? What is it? አትጠጋኝ። ማነው ስም? ስም ማነው? ደረጀ። ደረጀ ከየት ነው የመጣው? ካስኮ። ካስኮ ተቃጠልክ? ናስኪ ሰላም ነው? አሁን እሺ፣ በኢየሱስ ስም ሳት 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 እ ሳት ሳት ምን ተሰማ? ፈራህ እንዴ? አትጠጋኛልከኝ? አዎ። ለምን? አንቻ ነው ያስፈራል። ምን አይኔ ትልቅ ሆነብ ወይስ? ምን እንደ ያስፈራ? ምን አታቀውም? ማታቀፈኝ። አሁን ያየህ ነው? ቀድም በያለ እንዳጋንንት እኮ ነው። አጋንንቶች እንደሚሉት ነው አንተ ያልከው። አትጠጋኛልከኝ። አጋንንት እንዳይመስላችሁ፣ ሰውዬው እኮ ነው የሚናገረው። አጋንንት መስሏችሁ ነው አይደል? ራሱ ነው የሚናገረው። አጋንንቶች እንደዛ ይላሉ፣ ግን አሁን ሲሆን የነበረ ሁሉ ራሱ ነው። ፊዚካሊ እግዚአብሔር ኃይል በሰውነቱ ስለበጣ በዚህ አይኑ ደግሞ የሚታይ ነገር በዚህ በአይኑ በብረቱ የሚያየው ነገር ስለነበረ ደረጀ ነው ያልከኝ ስም። እንኳን ደስ አለ። የጌታን ኃይል ትወዳለህ ትፈልጋለህ? የት ቸርች ነህ? ሰፈር የመንግስቱ ድምጽ ይባላል። የመንግስቱ ድምጽ
ኢየሱስ ተባረክ። አጋንት መስሏችሁ ነበር አይደል? ታስተውቃላችሁ እንደመሰላችሁ ታስተውቃላችሁ። ተነሳሽ ነው አይደል? እንዴ ያለሽ መነሳት? አ? አቃተሽ? እህ? አቃተሽ መነሳት? ማን ነው ስምሽ? ማዕራፍ። እህ? ማዕራፍ። ማረ? ማዕራፍ። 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 ዛሬ መጀመሪያሽ ነው? ከስዊዘርላንድ አሁን ነው የመጣው። ከስዊዘርላንድ ለመጀመሪያ ነው? ልጅሽ ችግሯ ምንድን ነው? ችግሯ ምንድን ነው? እሷ አንድ ሰው ነው ግን ያለው። የጀመረች አይሳካም? አይሳካም? የጀመረችን ይቆረጣል። ወልጂ አደጋ አደጋ እግር ሁሉ ሁልጊዜ በጌታ በኢየሱስ ስም የዘረር ግማን የተሰበረ ይሁን። ተሰበር በጌታ በኢየሱስ ስም። በጌታ በኢየሱስ ስም በጌታ በኢየሱስ ስም ጆሬ አሁን ጆሬ አልሰም። በኢየሱስ ስም በእናትሽ አቅጣጫ የመጣ የዘረር ግማን የተሰበረ ይሁን። ለቀቀና ሂድ። ድግምት ዘረር ግማን። ምክንያቱም እናትሽ ሲንከራተቱ አየኋቸው። በድግምት በጌታ በኢየሱስ ስም በጌታ በኢየሱስ ስም ሂድ። በኢየሱስ ስም ከእናቷ የመጣ አንከራታች መንፈስ ሂድ። በኢየሱስ ስም ውጣ። በኢየሱስ ስም ውጣ። በኢየሱስ ስም ስልጣን ቀጥል። ውጣ። እናቷን አንከራተህ ዘመናቸውን የጨረስክ ቀጥል። ውጣ። ውጣ። በኢየሱስ ስም የዘረር ግማን
ነጻ ሁኚ በኢየሱስ ስም። ተነሽ እህቴ። ሰላም ነሽ? ሰላም ነኝ። እንዴት ነሽ? ደስ ብሎሻል? በጣም። ስለ እናትሽ ንገሪኝ እስኪ። እናቴ በሽተኛ ነበረች። በጣም አዝማ ደግሞ ባህሪዋ ደግሞ ጥሩ አልነበረ። ትቆጣለች ሁል ጊዜ። በጣም ትቆጣለች ብዙ ነገር። በኢየሱስ ስም ከርስ የተሰበረ ይሁን። ከላይሽ ላይ ከቤተሰብሽ ላይ ይሰበር። አሜን። ጌታ በኢየሱስ ስም አግርግር። ምንድነው የሚባለው? አግርግር እርስ በርሳችን አትስማሙ። ፍጹም ቤታችን ተበጥብጧል። አባቴ በጣም ሀብታም ነው፣ ግን ገንዘባችን ሌላ ወልት ጠፍቶ ቤታችን በኢየሱስ ፋዘር ስም ብሩክ ይሁን። ነጻነትሽን አወጅ። ከዚህ ሰዓት ጀምሮ ነጻ ሆኚ። ልጆችሽ ነጻ ይሁኑ በጌታ በኢየሱስ ስም። በል ሂድ ሂድ። ቀጥል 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 ቀጥል። ሂድ ሳት በኢየሱስ ስም። ጻውኝ በኢየሱስ ስም። ጻውኝ በጌታ በኢየሱስ ስም። ሂድ በኢየሱስ ስም። ጌታ በኢየሱስ አጭ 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 አንድ ጊዜ መነካት በቂ ነው። እኔ ነክቻት ነው የሄድኩት፣ ግን ጨለማ በህይወታችሁ አይጻናም። አሜን። ዛሬ ስትነኩ ስራ ጀምሯል መንፈስ ቅዱስ። አጭ አጭ ፍቀጅለት። ውጣ በኢየሱስ ስም ውጣ። Cry.
ስም በጌታ በኢየሱስ ስም ከዚች ብላቴና ላይ ለቀይድ። አሜን። ከዚያ ስም ጋር ያለ መንፈስ ይዘ የገባውን ይዘውጣ። አሜን። አስም ለቀይዳውን ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ ያስም መንፈስ። ውጣ በጌታ በኢየሱስ ስም ከዚህ ብላቴና ላይ። ውጣ በኢየሱስ ስም። ፈውሷን አውጃለሁ። መተንፈሻ አካሏን ሁሉ ለቃችሁ ሂዱ በጌታ በኢየሱስ ስም። በኢየሱስ ስም አዛለሁ። ተፈውሽ በጌታ በኢየሱስ ስም። አሜን። ካስም መንፈስ ነጻ ሁኝ በኢየሱስ ስም። ነጻ ሁኝ በኢየሱስ ስም። ነጻ ሁኝ በጌታ በኢየሱስ ስም። ነጻነቷን አወጅኩ በጌታ በኢየሱስ ስም። ተፈውሽ በጌታ በኢየሱስ ስም። አንቺ ብላቴና ተፈውሽ በጌታ በኢየሱስ ስም። ፈውሷን አወጅኩ በጌታ በኢየሱስ ስም። በኢየሱስ ስም ስልጣን ከዚህ ሰዓት ጀምሮ ነጻ ሁኚ በኢየሱስ ስም። ተፈውሽ ተፈውሽ በኢየሱስ ስም። ታንክ ዩ በኢየሱስ ስም። በኢየሱስ ስም አርነቷ ታውጇል። በኢየሱስ ስም ነጻነቷ ታውጇል። ነጻነች በጌታ በኢየሱስ ስም። ነጻነች በጌታ በኢየሱስ ስም። ነጻነቷ ታውጇል በኢየሱስ ስም። ነጻነች በኢየሱስ ስም። ጠላት ይሄን አዋጅ ስማና ለቀሂድ ነጻነች። በኢየሱስ ስም ነጻነቷ ታውጇል። ከዚህ ሰዓት ጀምሮ ነጻነች በሽታን ይዘይድ በኢየሱስ ስም። ነጻነቷን አወጅኩ። ፋዘር ስም ብሩክ ይሁን። እናመሰግናለን። በኢየሱስ ስም ነጻ ሁኚ። ተዋት ምን ትማራላችሁ? እኔ እዚህ ነው ያለሁት፣ እሷ እዛ ነው ያለችው። ምን ትማራላችሁ? የወደቀችበትን ቅጽበትና እኔ የምናገረውን ቃል። ነይ ነይ ነይ። ማነው ስምሽ? ብላቴና ነይ። ሰላም ነሽ? ማነው ስምሽ? መባ። መባ፣ ምንድን ነው ችግርሽ? ጽሑፏ ስም ይላል። መቼ ነው ጀመረሽ? ከተወለድኩ ጀምሮ። ከተወለድሽ ጀምሮ? አሁን ሲጸለይ ምን ይሰማሽ ነበር? ምን ይሰማሽ ነበር በጸሎት ሰዓት? አቃጥሎሽ ነበር። አሁንስ ምን ይሰማሻል? እየተነፈስኩ ነው። አሁን እየተነፈስሽ ነው። ፋዘር ስም ብሩክ ይሁን። ክብር ላንተ ይሁን። ትንፋሽ ውድ ነበር ላንቺ። ማይክ ትንፋሽ ውድ ነበር? ያስቸግርሽ ነበር? ደስ ብሎሻል አሁን በመተንፈስሽ? ንገሪኝ። በጣም ደስ ብሎሻል? አይዞሽ። መባ ነው ስምሽ ያልሽኝ? መባ። እሺ፣ ታለ በጌታ በኢየሱስ ስም ለአንተ ይሁን። ርኅራኄው ይፈውሳል። ፍቅሩ ይታደጋል። በፍቅሩ ተፈወሱ። አሜን። በርኅራኄው ተፈወሱ። አሜን።
የእግዚአብሔር ኃይል በጌታ በኢየሱስ ስም ሰውነታችሁን ያገኛ። በጌታ በኢየሱስ ስም አጥንታችሁን ያገኛ። ታምናላችሁ? ዛሬ ችግራችሁ ማብቂያ እንደሚሆን ታምናላችሁ? በኢየሱስ ስም ቀጥል። ውጣ በኢየሱስ ስም። ለቃት ሂድ ሂድ። የመጨረሻ ሰዓት ነው። በል ሂድ ቀጥል። የመጨረሻ ሰዓት ነው። ከዛሬ ጀምሮ የክርስቶስ ናት። የመጨረሻ ሰዓት ነው። ሂዳው አብቅቶላል። ቀጥል ቀጥል ሂድ ሂድ። ይርከና ወጀረሽ ሂድ ሂድ። በኢየሱስ ስም መጻሆኝ ለዘላለም አሜን። በኢየሱስ ስም ተፈውሽ መጻሆኝ። በረከት ወዳንቺ ይመለስ አሜን። ተነሽ እህታችን፣ እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። ነጻው ተሻለ። እንኳን ደስ አለ። አሜን። ፋዘር ስምን ብሩክ ይሁን። በኢየሱስ ስም ፈውስሽ ጸና ይሁን። ነጻነትሽ ጸና ይሁን።